ሰላም ጤና ይስጥልኝ እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ እንደተለመደው በጣም ቆንጆ ቢበላ ማይሰለች ለቁርስ የጤፍ ጭብጦ ከእንቁላል ፍርፍር ጋር ምርጥ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ፣ ወደ አሰራሩ እንሂድ። ጭብጦን ለመስራት የምጠቀመው የመስቀል ቀይ ጤፍ ነው። ከጤፉ 4 ኩባያ ዱቄት እየነፋው ወደ ማቦካበት እቃ ውስጥ አደርጋለሁ። ትንሽ ጨው ለጣዕም አስገብቼ ሊጡን ቀጠን አድርጌ አቦካዋለሁ። አምስት ከግማሽ ኩባያ ለብ ያለ ውሃ ተጠቅሜ ሊጡን ቀጠን አድርጌ አብኩቻ አዘጋጅቻለሁ። ወደ መጋገሩ ሄዳለሁ። ምጣድ አስምቻለሁ። ሊጡን በጭልፋ እየጨለፍኩ ምጣዱ ላይ አደርግና በራሱ በጭልፋው ሊጡን አስተካክዬ ከድኛ በስለዋለሁ። እየተከታተላችሁን ከሆነ ከልብ አመሰግናችኋለሁ። ላይክ ኮሜንት እና ሼር በማድረግ ማበረታታቱን አትርሱት። አመሰግናለሁ። ቂጣዎቹን በዚህ መልኩ አብስዬ የተወሰኑትን ለመፈርፈር እንዲመቸኝ መጀመሪያ ቆራርጬ አዘጋጃለሁ። ለጭብጦ መጨበጫ ድስት ጥጅ አዘጋጅቻለሁ። ድስቱ በደንብ ከጋለልኝ በኋላ እሳቱን አጥፍቼዋለሁ። ለጭብጦ በቂ ነው የምለው አነስ ባለ ጭልፋ ቀቤና አንድ የሾርባ ማንኪያ በርበሬ አድርጌ ቀቢውም ቀልጧል። ከበርበሬው ጋር በደንብ አዋህጄ ቆራርጬ አዘጋጀሁትን ቂጣ አስገባና እጄ ላይ ግላቭ አድርጌያለሁ። በእጄ ፍርፍር እያደረኩና ጭብጥ እያደረኩ ጭብጦን አዘጋጀዋለሁ። ጭብጦቹን በዚህ መልኩ እየጨበጥኩ አዘጋጅቻቸዋለሁ። ጣጣ ያልበዛበት የእንቁላል ፍርፍር ሰራለሁ። 6 እንቁላል መጥቻ አዘጋጅቻለሁ። ለእንቁላሉ መጥበሻ ጥጄ መጥበሻው ግሏል። መጥበሻው እንዳይዝብኝ የዘይት ስፕሬ ነፍቼና ትንሽ ዘይት አድርጌ በሹካ መጥቻ አዘጋጀዋቸውን 6 እንቁላሎቹን አደርጋለሁ።
ለእንቁላሉ በቂ ነው አልኩትን ጫውና ቁንዶ በርበሬ አስገብቼ እንቁላሉን ፈረፍረዋለሁ። እንቁላሉ ቆንጆ ነው ተጠብሶ በስሏል። ጨብጦን ከእንቁላሉ ጋር ለቁርስ በዚህ መልኩ አቀርበው በአገራችን ሸተመግበናል። ሰርታችሁ ሞክሩት። በጣም ቆንጆ ለመስራት ቀላል የሆነ የማይሰለች ቁርስ አሰራር ነው። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።